እንኳን ደህና መጣችሁ ሚዲያ አካላት ጥሪ ተደረገላችሁ እንግዶች እና የዚህ ጋዜጣዊ መግለጫ ተሳታፊዎች የተከበሩ ዶክተር ፍትህ ወልደሰንበት የምስራቅ አፍሪካ እጅ ኳስ ፌዴሬሽን ፕሬዝዳንት የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዝዳንት አቶ ሰጠኝ አዲሱ የኢትዮጵያ እጅ ኳስ ፌዴሬሽን ምክትል ፕሬዝዳንት በዛሬው ዕለት በዚህ ጋዜጣዊ መግለጫ ላይ የባህልና ስፖርት ሚኒስቴር ኖክዬ ጋዜጣዊ መግለጫውን እንዲሰጥ ስለተጋበዝኩ ከልብ አመሰግናለሁ። ከዚህ በመቀጠል የኢፌዴሪ ባህልና ስፖርት ሚኒስቴር ይህ ውድድር ወደ ሀገራችን ኢትዮጵያ መምጣቱ በሁለቱም ካታጎሪ በተለይም ወጣቶች መሆናቸው ደግሞ ከሁሉ በላይ የሀገራችንን ስፖርት ለመለወጥ ለማሳደግ ትልቅ ጥረት እያደረገ ያለው ፌዴሬሽን በአንደር 20 እና አንደር 18 ተወዳዳሪዎችን አዘጋጅቶ በምስራቅ አፍሪካ ደረጃ የተሻለ ውጤት አምጥቶ በአፍሪካ ደረጃ እዚህ ደረጃ ደርሶ የኢትዮጵያ ቡድን የሚሳተፍበት ከመሆኑ ባሻገር ወደ ኢትዮጵያ ውድድሮች እንዲመጡ እያደረገ ያለውን ያላሰለሰ ጥረት በሚኒስትር መስሪያ ቤታችን ስም በቅድሚያ ሳላመሰግን አላልፍም። ከዚህ ባሻገር በየደረጃው መንግስታዊ መዋቅሩ የህዝባዊ አደረጃጀቱ በጋራ ጠንክሮ ከሰራ የኢትዮጵያን ስፖርት የማንለውጥበት ምንም ምክንያት የለም። ይለወጣል ብለን አምነን እየሰራን ነው። ይህ ደግሞ በተለያዩ ጥናቶች የሚኒስትር መስሪያ ቤታችን በአሁኑ ሰዓት የተለያዩ ጥናቶችን በማስጠናት የቀደሙ ጥናቶችን ዲስክሪቪው በማድረግ እነዛን በማየት ስትራቴጂዎችን በማቅረጽ የተሟላ እቅድ በማቀድና በመተግበር እየመለሰ ይገኛል። ማሳያውም የኢትዮጵያ እጅ ኳስ ፌዴሬሽን ከአይኤችኤፍ ወይም ከኢንተርናሽናል ሃንድቦል ፌዴሬሽን እና ከአፍሪካ እጅ ኳስ ፌዴሬሽን ምስራቅ አፍሪካን ወክለን በራሱ መሪ ሆነን በዶክተር ፍትህ ውክልና ማግኘታችን ለሌሎች ስፖርቶችም ጠንክረን ከሰራን በአፍሪካ ደረጃ ያለንን የአመራር ደረጃ ካሳደግን ወደ ኢትዮጵያ የምናመጣቸው የስፖርት አይነቶች ማብዛት እንችላለን። ተመካክረን ተጋግዘን ከሰራን የኢትዮጵያን ስፖርት ለመለወጥ እንችላለን። ሙሉ ለሙሉ የምናረጋግጠው እንደ ሚኒስትር መስሪያ ቤትም ወደ ውጭ መውጣትን ብቻ ሳይሆን ሁሉም የስፖርት ማህበራት እጅ ኳስ ፌዴሬሽንን ጨምሮ ሌሎች ማህበራትም ከእጅ ኳስ ፌዴሬሽን ሊማሩት የሚገባው የቱሪዝምን ባህላችንን ለማስተዋወቅ ዲፕሎማሲያችንን በሀገር ውስጥም በውጭም ለማሳደግ በየክልሉና ከተማ አስተዳደሮች ያለንን ግንኙነትና የውድድር ስርዓታችንን ተከታታይ ተመጋጋቢ በማድረግ በርካታ ወጣቶችን በበርካታ ስፖርቶች በማሳተፍ በአፍሪካ የላቀ ደረጃ ላይ እንድንደርስ ትልም አስቀምጠን እየሰራን ያለነውን ስራ የበለጠ ማጠናከር ይችላልና ፌዴሬሽኑ እየወሰደ ያለውን በድጋሚ የለውጥ ጉዞ እጅግ ሳላደንቅ አላልፍም። የሚኒስትር መስሪያ ቤታችንም አሁን ባለው የለውጥ ስራ እጅግ በርካታ ስራዎችን ጀምሯል። እነዚህን ጅማሬዎች ደግሞ አጠናክሮ በመቀጠል የኢትዮጵያን ስፖርት ወደ ተሻለ ደረጃ ለማሳደግ ከሁሉም የስፖርት ማህበራት ጋር፣ ከመንግስታዊ መዋቅሮች ጋር፣ ከቀበሌ ጀምሮ እስከ ሀገር አቀፍ ያለው መንግስታዊ መዋቅሩንም የስፖርት ህዝባዊ አደረጃጀቱንም ተመካክሮና ተጋግዞ በመስራት የኢትዮጵያን ስፖርት ወደ ከፍታ እንዲመጣ ጥረት ይደረጋል። እየተሰራ ነው። በአብዛኛው ስራዎችም ተጀምረዋል እና የኢትዮጵያ እጅ ኳስ ፌዴሬሽን የጀመረውን ይህን ውድድር በተለይ የሚዲያ አካላት፣ ተመልካቹ፣ ህዝቡ፣ መንግስታዊና መንግስታዊ ያልሆኑ ተቋማት ሁሉ ርብርብ አድርገው እንግዶቻችንን በተለይ 12ቱም የአፍሪካ ሀገራት ምርጥ ስፖርተኞች ናቸው፣ ኤምባሲዎቻቸው ይገኛሉ። በዚህ ሰዓት ህዝቡም ተመልካቹም በኢትዮጵያ ስፖርት አካዳሚ በመገኘት ውድድሩን እንዲመለከት በጨዋነት በኢትዮጵያ ባህላችን መሰረት ድጋፋችን እንድንሰጥ ሚዲያውም በየዕለቱ እየተገኘ እንዲዘግብ በማድረግ የተጀመረውን ጥረት እንድንደግፍ
አደራን እንላለን መልእክታችን ነው እናመሰግናለን ዛሬ በዚህ ያገናኘን የአፍሪካ የእጅ ኳስ ሻምፒዮና በአንደር 18 እና በአንደር 20 በኢትዮጵያ አዘጋጅነት በአዲስ አበባ ከተማ ከጥቅምት 23 እስከ 27 በ10 ሀገራት መካከል ይካሄዳል። የሱን ዝርዝር ሁኔታዎችን አሁን እሱን አብራራለሁ። ዋናው የዚ ውድድር ወደዚህ መምጣቱ እንደምታስተውሱት በግንቦት ወር ላይ የምስራቅ አፍሪካን የ 12 ቡድናት ወይም ደግሞ 11 ሀገራት ነበሩ በዛ ጊዜ እነሱ ሀገራት ወደ ኢትዮጵያ መጥተው ኢትዮጵያ አዘጋጆና ያንን ውድድር በጥሩ ሁኔታ በማዘጋጀታችን ኢትዮጵያ ከውጪ የሚወራውን ብቻ ሳይሆን ውስጥ ሲመጣ ሌላ መልካም ሀገር መሆኑን ማሳየት የቻልንበት እድል በመፍጠራችን እንዲሁም የአንደር 18 ብሔራዊ ቡድናችን ለመጀመሪያ ጊዜ ለአፍሪካ ሻምፒዮን መድረሱ እነዚህ ድምር ውጤቶች የአፍሪካውን ሻምፒዮና በአዲስ አበባ እንድናዘጋጅ እድል አግኝተናል ማለት ነው። ውድድሩንም በመሪ ቃልነት ብለን ያሰብነው ባለፈው የምስራቅ አፍሪካ የህዝብ ለህዝብ ትስስርን እናጠናክራለን የሚል መሪ ይዘን ነበር ባለፈው ያካሄድ ነው። ያንንም ያልንበት ምክንያት የሚመጡት የነበሩት በጎረቤት ሀገሮቻችን የኛ አምባሳደር ሆነው የኛ ሰላም ሆነው የኛ አጋር ሆነው ሁሌ እንዲቆሙ ለማድረግ እነዚህ የመጡትን እንግዶች አምባሳደር አርጎ ለመላክ ነበር ያንን መሪ ቃል የተጠቀምነው። አሁን ዘንድሮ ደግሞ ስፖርት ለአፍሪካ ሰላም ብለን ነው መሪ ቃሉን ያደረግነው ለዚህ ውድድር። ይሄንንም ያልንበት ምክንያት በአለሞች በተለያዩ ምክንያቶች የሰላም እጦቶች አሉ። ስለዚህ በዚህ አይነት መልኩ ሜዳ ላይ ኩል ተገናኝተን የስፖርት አንዱ ትልቅ የሚያስተምረው ነገር ምንድነው? ሁለት ተዋደዱም አልተዋደዱም ሜዳ ላይ ገብተው ግን ህግን ብቻ ኤክሰርሳይስ ያደረጉ ተጫውተው የሚወጡበት ልዩ መድረክ ነውና ያንን መድረክ ለዚህ አይነት ሁሉም ሌላውም ከስፖርት ሜዳ ውጪ ያለውም ነገር በዚህ አይነት በጋዊ መንገድ ብቻ ይሄድ የሚል መር እንዲኖረው በሚል በማሰብ ነው ስፖርት ለአፍሪካ ሰላም ያለው። ሌላው የውድድሩ ስያሜ የዓለም አቀፍ እጅ ኳስ ፌዴሬሽን የአፍሪካ ዋንጫ 2024 ነው የሚባለው። እንደምታስተውቱስ ባለፈውም ይሄ ፎርማት ምንድነው? ዞኖች ይወዳደራሉ። ከየዞኑ ሻምፒዮን የሆነ አንድ ቡድን ውድድሩ የአንደር 20 እና የአንደር 18 ነው። ስለዚህ የአንደር 18 አንደኛ የሆነ ከዞኑ የአንደር 20 አንደኛ የሆነ ዞን ነው የሚመጣውና ከስድስት ዞኖች ናቸው ወደዚህ የሚመጡት። እነዚህ ከስድስት ዞን ሻምፒዮን የሆኑ ቡድኖች ስለሚመጡ ውድድሩ በጣም ጠንካራ ውድድር ይሆናል ተብሎ ይጠበቃል። ስለዚህ ይሄንን ከማሸነፍ እድል ከገጠመ በቀጥታ ለአፍሪካን ወክለን ለዓለም የምንወዳደርበት እድል የምንፈጥርበት ነውና ውድድሩንም ሙሉ ስፖንሰርም አድርጎ የሚያካሂደው የዓለም አቀፍ እጅ ኳስ ፌዴሬሽን ነው። የአፍሪካ እጅ ኳስ ኮንፌዴሬሽንም ተባባሪ ሆኖ ውድድሩን በበላይነት ይመራሉ ማለት ነው። የዚህኛውን ውድድር ከመላው አፍሪካ ነው ቀደም ያል እንዳልኩት ከየዞኑ ያሸነፉ ናቸው የሚመጡት። የሚመጡት ቡድኖች 11 ቡድኖች ናቸው። በአንደር 18 6 ቡድን፣ በአንደር 20 5 ቡድኖች ናቸው የሚመጡት። በዚህ መሰረት ኢትዮጵያ በ18 አመት በታች ትወዳደራለች። ሪዩኒየን የሚባል የፈረንሳይ ግዛት ነው፣ በምስራቁ በህንድ ውቅያኖስ ላይ ያለ ደሴት ነው። እሱ አሁን አንድ ቻሌንጅ ያለው ምንድነው? የአፍሪካው አባል አይደለም። ስለዚህ ግን ተሳትፎ መደረግ አለበት በሚል ተሳትፎ ነው እየመጡ ያሉት። እነዚህ ቡድኖች ግን አሁን ሻምፒዮን ቢሆኑ አፍሪካን ለመወከል እድል የማግኘት እድል ሚኖራቸው አይመስለኝም፣ ምክንያቱም እንደ ሜምበር ሆኖ ስላልሆነ። ግን ውድድሩ ላይ በ20 አመት በታች ይወዳደራሉ። ሌላው ዚምባብዌ ነው በ20 አመት በታች፣ ሩዋንዳ በ20 አመት በታች። ሩዋንዳ እንደምታስታውሱት ባለፈው እዚህ በአንድ ጎል ምክንያት ብቻ የኛን ውጤት ነው የወሰደብን የነበረው፣ የኛው ዞን ነው። ስለዚህ ከ20 አመት በታች እነሱ ናቸው የሚመጡት ማለት ነው። በዚህ ከኛ ዞን ላይ ማዳጋስካር በ18 አመት በታች፣ ጊኒ በሁለቱም ነው ያለፉት በ18ም በ20ም፣ ካሜሮን በ18 አመት በታች፣ ዛምቢያ በ18፣ ናይጄሪያ በ18 እና
ከኮንጎ በ20 አመት በታች ነው የሚወዳደሩት ማለት ነው። ሉካኖቹን ስናይ ስታንዳርዱ IHF የሚፈቅደው ስታንዳርድ 14 ተጫዋች ሁለት አሰልጣኝና አንድ የቡድን መሪ ነው። በዚህ መሰረት 17 አንዱ ይዞ ይመጣል ሚኒመም ይዞ ይመጣል። ነገር ግን ሁሉም ሀገራት የራሳቸውን ኦፊሻሎች የስፖርት ሚኒስትሮቹን ከፌዴሬሽኖቻቸው ጨምረው ስለሚመጡ ከ17 በላይ ኤክስፔክት ይደረጋል ማለት ነው። ግን እዚህ ላይ ያለው ስታንዳርዱ እሱ ስለሆነ ነው። ሌላው ውድድሩን የሚመሩና አሰልጣኞችን የሚያሰለጥኑ ከዓለም አቀፍ እጅ ኳስ ፌዴሬሽን የተመደቡ ከአፍሪካዊ የሆኑ ከተለያዩ ሀገራት ወደ ሀገራችን የሚመሩ እንዲሁም ውድድሩን በሱፐርቪዥንና በዳኝነትም የሚመሩ ከተለያዩ ሀገራት ተመድበዋልና ወደዚህ መጥተው ውድድሩን ይመራሉ ማለት ነው። የውድድሩ መለያ ሎጎም ይሄን ያረግነው እስቲ ከፈተውና በዛችም ላይ ማየት እንችላለን። እንዳን ያደረግነው ያው ሰይን አዲስ አበባ ኢትዮጵያ ላይ ዝግጅቱ እንደሚዘጋጅና ሀገራቱን በዩዝ በጁኒየር ማን ይወዳደራል እዚህ ላይ ስታዩ 66 ሀገራት ናቸው። ነገር ግን ካንደር 20 ጋና የተጫዋቾቹ በፊት ወደዚህ ያለፉት በአንደር 20 ቡድን የነበሩት ተጫዋቾችን እንደገና ሪኮል ማረጋ አቅቷቸው ከውድድሩ ሊወጡ ይችላልና እነሱ አይመጡም። ለዛ ነው አንዱ ቡድን 5 የሆነው ማለት ነው። ሌላው ቀኖቹን እንዲካተት ተደርጓል። ፓርትነሮቻችንም እዚህ ላይ ፓርትነሮች ስታዩ እጅግ በጣም ሀብታም ይሆንና የተረዳን ይመስላል። ነገር ግን ሁሉም ሀገር ነው የሀገር ወኪሎች እስከሆኑ ድረስ አገዙንም አላገዙንም በሚል ነው ያደረግነው እንጂ አግዘውን አይደለም። ስለዚህ ስፖርት ሚኒስተር ብቻ ገዛውን አድርጎልናል። ሌሎቹ የፌደራል ፖሊስ ያው ሁሌ መደበኛ ስራዎች ያሉ ስለሆነ ማለት ነው። ሌላው ያው ቀደም እንዳልኩት አወዳደሪው የዓለም አቀፍ እጅ ኳስ ፌዴሬሽንና የአፍሪካው እጅ ኳስ ኮንፌዴሬሽን ነው ማለት ነው። አዘጋጁ ሀገር ያው ኢትዮጵያ ነው። እንደ ፌዴሬሽን የኢትዮጵያ እጅ ኳስ ፌዴሬሽን ኢትዮጵያ ናት። በአዲስ አበባ ከተማና ውድድሩ የሚካሄደው በኢትዮጵያ ስፖርት አካዳሚ ላይ ነው የምናካሄደው ማለት ነው። ውድድሩ የምናካሄደው ከቅዳሜ እስከ ሮብ ነው። ቅዳሜ መክፈቻ ፕሮግራም ይኖራል። ሀገራቱ ከዛሬ ሌሊት ጀምሮ መግባት ይጀምራሉ። በዛ ሂደት ሄደው መጨረሻ ላይ ደግሞ ሐሙስ ዕለት ሁሉም ወደ የሀገሩ ይወጣሉ ማለት ነው። የአየር መንገድም ከአየር መንገድ ጋር ባደረግነው ስምምነትም ኦፊሻል አየር መንገድ ሆኖ አብዛኛው ሀገራት ያው አፍሪካን ሙሉ ኮኔክት የሚያደርገው ኢትዮጵያ አየር መንገድ ስለሆነ በሱ እንዲጠቀሙ ለማድረግ ሞክረናል። አብዛኛው ሀገራት እሱን እንዲጠቀሙ ሆኗል ባገኙት ዲስካውንት መሰረት። ሌላው የውድድሩም ኦፊሻል ሆስፒታል ስለሚያስፈልገው በከተማችን የሚገኘው ኢትዮ ስታንብል ሆስፒታል የኦፊሻል ሆስፒታል ሆኖ ይሆናል ማለት ነው። ሚዲያም የተለያዩ የሚዲያ አካላት ያው መደበኛ ስራቸው ነው ይሰራሉ። ነገር ግን እንደ ፓርትነር ብለን ጥያቄዎችን አቅርበናል። የሚመልስ ካለ አንድ ፓርትነር ሆኖ ከኛ ጋር ኦፊሻል ሚዲያ ሆኖ መስራት ይችላል። ይሄ ውድድር እንደምታውቁት ባለፈው እንዳያችሁት እያንዳንዷ ውድድር ላይፍ ትተላለፋለች። በዓለም አቀፉ እጅ ኳስ ፌዴሬሽን የዩቲዩብ ቻናል፣ በአፍሪካው እጅ ኳስ ኮንፌዴሬሽን ዩቲዩብ ቻናል ላይ ሁሉንም ውድድሮች ላይፍ ትተላለፋለች እና ተደራሽነታችን በጣም ሰፊ ነው። እንደ ሀገርም ትልቅ የማስተዋወቅ እድል የምንፈጥርበት ስለሆነ እሱ እድሎች ይኖሩናል ማለት ነው። ሌላ የመገናኛ ብዙሃን የልውውጥ የሚኖረን ካሁን በኋላ ለሚኖሩን ልውውጦች እዚሁ ላይ ሁሉንም አይነት ቻናሎች አስቀምጠናል በየእጃችሁ ስላለ እነሱን እየተጠቀምን እንትን እንላለን ማለት ነው። ግንኙነታችንን እንቀጥላለን። በዚህ ውድድር ቅድም እንዳልኩት አንደኛ ከሆነ አፍሪካን ወክለን ለዓለሙ የአህጉራዊ ውድድሮች እሱ ላይ እንሳተፋለን ማለት ነው። ብሔራዊ ቡድናችንን በተመለከተ ያው አንደር 18 ነው የኛ ብሔራዊ ቡድን። አሰልጣኝ መርጠናል። አሰልጣኙም ዋና አሰልጣኝ ኢንስፔክተር ተስፋዬ ሙለታ፣ ምክትል አሰልጣኝ ጃቢር ሸምሱ፣ ኢንስፔክተር ከፌዴራል ፖሊስ ናቸው። ጃቢር ደግሞ አዲስ አበባ ላይ ታዳጊዎችን በማሰልጠን የሚታወቅ አሰልጣኝ ነው። እነዚህ አሰልጣኞች የብሔራዊ ቡድኑን ባለፈው ለአፍሪካ ለመጀመሪያ ጊዜ ያሳለፉ አሰልጣኞች ስለሆኑ አሁንም ቦርዱ በድጋሚ ለነሱ እድል ሰጥቷል። ስለዚህ ልጆቻቸውን በተገቢ ይዘው ከ
ورقتو علي من البات أبريل تلالتش ناكت كنت سوست ويم أكتوبر هايرات جمرو هوتيل اللي جبتو على بس سوار مولن نس هوتيل جبتو سرتشون يسروني علوت بتلان تناولتهم كبرت يا شويت شانكا يبقى الناسبورت مينيستروم بميدا بمجنية تعبرت التوتشوال ترو درجة لين علوت أصل تانيو بمكتلة بمينا جروت كالاتشون من سمالن كالم من ناس جبتشوالن مالتنا لازم تعودي عند مدربني وستاندرد أسرارات تجواجو تقول تصل تينا عندي بودمري تمرتوال يا بودمريوم تكبروا توسط إني أديسو يا جيكواس فيدرشن أчин مكتل بريزدان ناتشو بالفهم وتيتم سمة أي مرسلونة بزاولي هيدو تلوال ليلاو زيج دوكمنتوالي يا باسبورت كيزي ميانة ساو باسبورت إيشو تأчин مولو سلالكو سوامبارت بس رزولنم تجلالاتو لا ياو تقدراتو تشولي من ده من لو زندرو بفي تقدارات منجس النبر كومبلين هو اللي من نادرجو منجس زندرو يا بحالنا سبورت مينستر بتجابيو ببجتم دقاف هنا بيان دان دوا كتتل كوميتيم مولو براسا تشاو باكرو راسا تشوم سراونو سدو هو اللي ان ده متاكد فيدريشنوج عند سراوتشن سرتا وعلمتاو سلطاناوچن አድርገው የብሔራዊ ቡድን ካደረሱ በኋላ ከዛ በኋላ ኢትዮጵያ ጂኳስ ፌዴሬሽን ተብሎ አይደለም የሚወዳደረው የኢትዮጵያ ብሔራዊ ቡድን ተብሎ ነው ስለዚህ ያንን ስም ይዞ ፌል የሚደረግ ነገር በሙሉ ሀገር ነው ፌል የሚለው ሀገር ፌል አደርጓል ስንል መንግስት ላይ ነው ኮምፕሌም የሚሆነውና ስለዚህ ያንን በመረዳት ዘንድሮ ይባልና ስፖርት ሚኒስተር مول سراون دوم يتو سنو سراو چون واس دو اللو نو يسرو يالو تنا كزاو چه اللو گنه لما درجو توچ اهونم اندی ردو بتي اصابنو منگر نيام دنو اندی اينا تي افريكا و ددرو چن سلنامه تا اجيك بزو کرو چي زنا لاد اللا هونو ددرو چن و دا گربیت مامتات بميل استراتيجي زوال اندا هگر مننا نزانه گرو چ نزي سووش نا چو ويتنس ليونو ميشلو سلزي امتا چوان ايونت بمول ሁሉም ሀገራይ ተቋሞች ርብርብ አድርገው አሰምረው በላኩ ቁጥር እነዚህ ሰዎች ነገ ሄደው ኢትዮጵያ ትችላለች የሚለውን በደንብ መተግበር ማስመስከር ምን ይችላልበት እድል ቤታችን እየመጣ ነገር ግን ሳንጠቀምበት እየሄደ ነው ያለውና እሱን አሁንም እንዲረዱልን ስፖንሰር አድራጊዎችም ለዚህ ባይደርስም ለኛም ባይደርስም ለሌሎች ግን እንዲህ አይነት ኢቨንቶችን አቴንሽን ሰጥቶ የሚሰራ የሚሰራበት አሰራር ቢፈጠር የሚል ሐሳብ ይዘናል ሌላው የሚዲያ ካላት ከዚህ በኋላ ግንኙነታችንን በደንብ ተበቃ አርገን ብናደርገውና ለሀገር በደንብ የማስተዋወቅ ድል መፍጠር ብንችል ለሀገር ማስተዋወቃችንን ብናደርግ ስፖርታችን እንደምታዩት በሆነ ስፖርት ላይ ተንጠልጥሎ ነው ያለው ነገር ግን እጅግ ታለንት ዲዮኑ ልጆች በጣም ብዙ ልጆች በሀገራችን አሉ በተለያየ ስፖርት የኦሎምፒክን ብቻ بنحسب 14 15 አይነት የኦሎምፒክ ስፖርት አለን ስቲል ግን ለምንድን ነው በአንድ በሁለት ስፖርት ብቻ ምን ሄደው መብቃት እንችላለን አሁን በትንሹ ምንም ባልተሰራባቸው ለአፍሪካ አልፈዋል በዚህ ሂደት እነዚህን ልጆች ያጠነከርን ብንሄድ ብሔራዊ ቡድን ደግሞ ለኦሎምፒክም ለምን የምንሄድበት ሂደት ብንሄድ ብሔራዊ ቡድናችን የድሜ ገደብ የሌለብን ነው እነዛ ማለት ደግሞ 10 ክለቦች በአገራችን አሉ ፕሪሚየር ሊግ ቋሚ የሚወዳደሩ እነዚህ ውስጥ ያሉ እጅግ በጣም ልዩ ታለንት የሆኑ ልጆች አሉ። አሁን በእድሜ ምክንያት ለዚህ ማናመጣቸው ማለት ነው። ግን የዚህ አይነት ደግሞ የትልቆቹን ድድሮች ተሳትፈን ልናመጣ ብናስብ እጅግ በጣም ብዙ ልጆች አሉንና እንደሱ አይነት ነገሮችን ሚዲያዎችም የዚህ አይነት ነገሮችን ፕሮሞት ማድረግ ቢቻል የስፖርቶቹን ባንድ ነገር ላይ ብቻ ጥብብላ ከመትኖር የተለያየ ስፖርቶችን ብናደርግ በጣም ብዙ ማፍራት እንችላለን ነገ ብዙ ለአንድ ወርቅ ብለን ያሰምን ከመንሄድ 10 ወርቅ እናመጣበትን የስፖርት አይነቶች ማምጣት ስለምንችል እሱን ሚዲያ አካላቶችን በዚሁ አደራ እንደው ይሄን ስፖርት በመደዳ በፕሮግራምም በምንም ያገዛችሁን እንድትሄዱ እናስባለን በመጀመሪያ ሰላምታችሁ በጣም እናመሰግናለን እሱ ነው ዋናው ከዛ ሌላ ደግሞ ባለፈው ውድድር ላይ ከ18 አመት በታች ዋንጫ ሲበላ ያው ሚዲያው ከፍተኛ አስተዋጽኦ አለውና አሁንም አመሰግናለሁ ይሄ ውድድር ኢትዮጵያ ውስጥ እንዲመጣ ያደረጉት ዋናዎቹ ስፖርተኞቹ ናቸው ከ18 አመት በታች ይሄን ውድድር ዋንጫ
سلبلو ودرو زيزاجاج تدرجة كذا دمو بيبل تدمو إثيوبيا جكواس فيدريشن زغجتون بتأم بتأم بترو بهوني ثلاث سامرة كسدستو زون تمرتو زي أجر سلطة كهدا أو جكواس فيدريشن من نام سكن على من قستنا من نام سكن على كذا بترفع أو سل زغجتاتن للمورات أو زيجا واللفو أفريقيا مسرق أفريقيا ودر لأنه نوادا درسنا لزيجا كومن أصاب ستنا برنا سن النجار يا سميت هاتشن مسكازي من هبر مكنياتو ميا وزقجي تاتشن تروال لبر متزقاج جنب بتوني تات تروال لبر سلزي عهون قد زقجي تاتشن بال الناس بورت مينستير يم من فلقة والنجار كجي كواس فيديريشن قاتها بابرو بك أدمان وتيلن دنجابا أدركونا لنا عهون مكنيات ما دردرة هس فلقة ليلو زقجي كزتين جمرو جمرنا لزي هوتيل استونن باستر لجوجنو زوجتي جمر نو مكنياتهم كدمن ده تجلزوا وده سدست لجوج موروكو يدوب بالنبر موروكو ميداتش أو ياو هلا تنقرال عندنا ياو ميتا كمو لم دياجينيال زعاج وده درو كبار نو هيدوال بتأم ميتا كمان نقر ياو لمد يمي أجنيو تنقر نو قدرتو ده مود كامل سلزي هلا تونا كناشتن وده أسرام مستجوا شو تشنيزن زوجتاتن كزتين كسمن تجمرو يتزوجات جنة بتروني ثانو بكان ولد كذي لما مدن سات عشونا برا بكان لما مدن ولد كذي يساتن ما كنا يا توم كبكان ولد كذي لما مدن من سات بمن كنا يا تلجوتشو كرمت سلونا وددر أقارط وسلونا سيملسو يا كلب كات عشوا تروس لالونا بكان ولا تيساتن تنش كان دم موسيقى ران دام مسدس كانونا بكان عند جزء بأكاديمي هو كما يساتن تروز كجتي يا ترى كنا لنا ونا يمي تبقى ونا كر بالفو مزيكا كومي سنا كر لافريكا وانجا ما لفنو بيا لوزيكا ويني هون دمو لالا وانجا ألفن بدنا تشن جكواسا تشننم أجرا تشننم من ناس ترى بتنا كر يهونال بيا سبالو كذا بترفعو የናንተ ገዛ የሚያስፈልገው ምንድነው ያው ውድድሩ ቀዳሚ እንደመጀመሩ ለህዝብ ያው ውድድር አገር ምን ተጠቀመበት አንደኛ ተመልካች እንዲኖር ነው ተመልካች ለማኖር ደግሞ የሚዲያ ካላት ወሳኝ ነውና እናንተም የተከታተላችሁ በትዘግቡና ውድድሩ ከቀዳሚ ጀምሮ እዛ ስለሆነ ተመልካች መጥቶ እኛ በአገራችን በአየራችንና በህዝባችን ተጠቃሚ ምን ሆነበትን መንገድ ቢያመቻችሁልኝ ነው ሌላ ያው ብዙነን እኛ ሜዳ ላይ ነን أنا من ملكة ياك إذا مو يالتنا السنة جر دكتور يا بحال مينستير توكاي يالملسوت أنا من ملكة نجار بسبورت بسلطان أزورك على كابلالو سلالي لا وأمسكنا له